የአማራ ፋኖ ሸዋ ጠቅላይ ግዛት በአሜሪካ ሀገር እርዳታ አስተባባሪ ጊዜያዊ ግብራኤል አቋቁመናል። አማራ ፋኖ ሸዋ ጠቅላይ ግዛት የዚህ የእርዳታ አስተባባሪ ጊዜያዊ ግብራኤል የድጋፍ አስተባባሪ እውቅና የሰጠ ሲሆን በመላው ዓለም ያላችሁ የአማራ ማህበራት ሚዲያዎች ዩቲዩበሮች ቲክቶከሮች እና ፌስቡከሮች የድጋፍ ትብብራችሁ እንዳይለየን በአክብሮት እንጠይቃለን። በኤፕሪል 13 እና 14 ሲልቨር ስፕሪንግ ስታሪንግ ሜሪላንድ ሲልቨር ስፕሪንግ ሜሪላንድ በሚደረገው የገቢ ማሰባሰቢያ ላይ እንድትሳተፉ ስንል አማራ ፋኖ ሸዋ ጠቅላይ ግዛት የተከበረ ጥሪውን ያቀርባል። ለዚህ አስተባባሪ ግብራኤል የካቲት 30 2016 ዓ.ም ተመረጠ እውቅናውን በይፋ የሰጠን መሆኑን እናሳውቃለን። ለዚህ የአማራ የህልውና ትግል አጋርነታችሁን ያስመሰከራችሁ እንዲሁም የበኩላችሁን አስተዋጽኦ ስታደርጉ የነበራችሁ ወገኖቻችንና የዚህ ግብራኤል አስተባባሪ ኮሚቴዎች በሙሉ ለምናደርገው መራር ትግል ጠንክራችሁ እንድትሰሩ ስንል በመላው አማራ ጥሪያችንን እናስተላልፋለን። ከአማራ ፋኖ ሸዋ ጠቅላይ ግዛት ፋኖ አበበ ሙላቱ አመሰግናለሁ። አቤ ይሄ የድጋፍ አሰባሰቢ ግብራኤል ለኢመርጀንሲ ፈንድ የሚውል ለአንድ ጊዜ የሚካሄድ ጊዜያዊ እንደሆነ ነው የገለጽከው። ትክክለኛ አቤ? ምናልባት የተለያዩ ጥያቄዎች ስለሚነሱ ለዛ ነው። አዎ። በሸዋ ያለውን እንቅስቃሴ በተመለከተ ቀደም ሲል በዘገባ አንስተናል። አንዳንድ እንቅስቃሴዎች በመራ ቤቴ የነበረውን ሚዳ ኦሮሞ አካባቢ ሬማ ላይ ወደ ሰባ የሚደርሱ የተማረኩ መኖራቸውን ከነትጥቃቸው መረጃ ሰጥተውናል። የበቀል እርምጃ ለመውሰድ ሞክሮ እንዳልተሳካለት በመራ ቤቴ ቀጠናም እንደዚሁ መራኛ አካባቢም የጠላት የብርሃኑ ጁላን ጦር ቅስም የሰበረ ድምሰሳ ተካሂዷል። እነዚህን የመሳሰሉትን ሰምተናል። ሸዋሮቢት ላይ ደግሞ ዘረፋ እየተፈጸመ ነው የሚል መረጃ አግኝተን እሱን ለህዝብ አድርሰናልና በአጠቃላይ ግን የአማራ ፋኖ በሸዋ ጠቅላይ ግዛት እዝ በተለያዩ ብርጌዶች በተለያዩ ክፍለ ጦሮች የተደረጉ ያሉ እንቅስቃሴዎች አሉና ከሰሞኑ ደግሞ በአዴን ኃይሎች በሸዋ አከርካሪውን ማነው ጎንደርና ምስራቃዊ አማራ ክፍልን አከርካሪ ሰብረናል የሚቀረን በሸዋና በጎጃም ያለው ኃይል ነው በሚል የክልሉ ፕሬዝዳንት ነኝ የሚለው አካል በእኛ አጠራር ቀንዳውጣ ያልን ምንጠራው ሰው መግለጫ ሲሰጥ ነው የዋለው። በትላንትና ሁለት ይህንን ስናሰማ ነበረና እንደው በሸዋ ያለው ትግል በአጠቃላይ ምን ይመስላል? አመሰግናለሁ። ፋኖ አበበ ሙላቱ ወይም አሞራው እባላለሁ። አማራ ፋኖ ሸዋ ጠቅላይ ግዛት እዝ ቃል አቀባይ ነኝ። ያው ቀደም ብለህ እንዳነሳው የፋኖን አከርካሪ ሰብረነዋል የሚሉ ደንገጡር ቀንዳውጣዎች ተበራክተውብናል። ነገር ግን አንድ እርምጃ እንኳን መራመድ እንደማይችሉ የተረጋገጠበት የትግል አውድ መሬት ላይ እየታየ ስለሆነ የዓለም አቀፍ ማህበረሰቡ እያየውና እየዳሰሰው ያለበት ሁኔታ ነው ያለ። ለአብነት ሸዋ ጠቅላይ ግዛት ላይ በርካታ ትግሎች እያካሄድን ነው። በአንኮበር ወረዳ ላይ ከዚህ በፊት የካቲት 22 አድዋ በዓል ዋዜማ አካባቢ ላይ ባልዩ አምባና ጎርጎ መካከል በፋኖ በአማራ ፋኖ ሸዋ ጠቅላይ ግዛት እዝ ስር የሚገኘው ጣይቱ ብርጌድ ታሪካዊ ጀብዱ ፈጽሟል። በአገዛዙ ስርዓት አስጠባቂ በሆነው የአማራው ነቀርሳ አድማ ብተና ላይ ከፍተኛ የሆነ ኪሳራ አድርሷል። በሰራዊቱ አመራሮችም ላይ ጭምር ጥቃት አድርሷል። የተደመሰሱም በርካቶች ናቸው። በዚህ ላይ ታሪካዊ የሆነ ጀብዱ ተፈጽሞ ከፍተኛ የሆነ ድንጋጤ ፈጥሮባቸው የውር ድንብር ሲደናበሩ የሚታይበትና ላይ ታች ሲሉ የሚታይበት ሁኔታ ነው ያለ። ሌላው ወደ መራቤት ያወራጃ ሊሄድና መራቤት ያወራጃ ላይ አጼ ዳዊት ክፍለ ጦር ይንቀሳቀሳል።
بزيه كفلت ورست أسمار دانية برجيت كاستنه برجيت أسامنوس جي برجيت در رالي ينكا ساكسال راسا ببارده برجيت جرو لا ينكا ساكسال عند درهونو عمارة فامشوا تقلعي قزات از يالنبت عند تقلعي قزات بركات قزاتو چين يحقاللل يتوستر بنن در رانن جمرو عندهم موجو عداما عندهم ناظريتن جمرو በርካታ ቦታዎችን አካለን የትግላው ዳስተነን በዛ ለካተን እንቅስቃሴ ለማድረግ የታለመ ነው ለዚህም በመራሪ ተውራጃ አሴዳይት ክፍለ ጦር ቀስተነ ብርጌድ አስማረዳኝ ብርጌድና አሳመነው ጽጌ ብርጌድ በደራ ላይ ከፍተኛ የሆነ ጀብዶችን እየፈጸሙ ያለበት ሁኔታ ነው ያለ በዚህም ደራ ላይ አሳመነው ጽጌ ብርጌድ ቱቲ እና ሌሎች አካባቢዎች ላይ የሸኔና የመከላከያ በተናበበ መልኩ እንቅስቃሴን በመግታት ረገድ የአካባቢው ማህበረሰብን ከስቃይ በመታደግ ረገድ ያንበሳውን ድርሻ ወስዶ እየተንቀሳቀሰ ያለበት ሁኔታ ነው ያለ። እንዲሁም ከአጎራባች የትግል ጓዶቹ ጋር በመናበብ ታሪካዊ ጀብዱ እየፈጸሙ ያለበት ሁኔታ ነው ያለ። አማራ ፋኖ ሸዋ ጠቅላይ ግዛት እዝ በተለያዩ ቦታዎች ላይ ተንቀሳቅሶ ወይም እየተንቀሳቀሰ የአውዲ ውጊያዎችን ውሎ ግምገማ እያደረገ ይገኛል። በዚህም በመራቤት ያውራጃ የሚንቀሳቀሰው በፋኖ ኮሎኔል ብርሃኑ ዘውዴ የሚመራው አጤዳይት ክፍለ ጦር ቀስተነ ብርጌድ እንዲሁም አስማረዳኝ ብርጌድ በጋራ በመሆን በትናንትናው ዕለት ሚደ ኦሮሞ ወረዳ ላይ ሬማኖስ አካባቢ ሬማኖስ ከተማ አካባቢ የቀስተነ ብርጌድና የአስማረዳኝ ብርጌድ በሚያደርጉት የጋራ ውይይትና የፋኖ ሰራዊት አደረጃጀት እዚህ ላይ ታሉ የነዚህን አደረጃጀቶች የጋራ ምክክር የፈራው ያብይ አመርቶት በጋራ ሊያጠፉኝ ነው ብሎ ከሚዳ በመራቤቴሬማ የተገኘውን በሻለቃ መከተማሙ የሚመረው የዚህ አማራ ፋኖ ሸዋ ጠቅላይ ግዛት እዝ ስር ያለው ኃይል እዛ ጋር ያደረገው ውይይትና አደረጃጀት አስደንግጦት የድረሱልኝ ጥሪ አቅርቦ ወዲያውኑ ሪማን ኡሶረዳ ላይ ከጃማ በኩል በሽላፋ ፋቋርጦ ያብይ አህመድ የፈሪ ስብስብ ወደ ሪማ የገሰገሰ ሲሆን የሚደው ባንገርማ ሜዳ በጃራ አድርጎ ወደ ሪማን ኡሶረዳ ገሰገሰ። ያለም ከተማው በሽፈር ያምባና በደረት ደሬ በኩል በሁለት መስመር አስፕሮ በጃማ የገባውን በደገር አድርጎ አራት አቅጣጫ ወደ ሪማ ግስጋሴውን የከተለውን ኃይል ሙሉ በሙሉ ግስጋሴውን እንዲገጣ አድርጎታል። የሚደው አንገር ሜዳ ላይ ሆኖ በመድፍ ሽፋን እየሰጠ የመራቤቴውን እንዲሁም የመራቤቴው በዙሪያ 3 እና በመድፍ ሽፋን እየሰጠ ወደ ሪማ ሲጠጋ በሪማን ኡሶረዳ ላይ ያለው ፋኖ ሙሉ በሙሉ ከተማዋን በመልቀቅ ወደ ዳር ወጥቶ ቀጥታ በፈሪ ስብስቡ ብርሃኑ ጅራ መከላከያ ሰራዊት ወይም የአብይ አህመድ ጦር ላይ ጥቃት ፈጽሟል። ከበባው ውስጥ ገብቶ የነበረው የፋኖ ዛካቢ ያለው የፋኖ እንቅስቃሴ ከበባው ውስጥ የገባ ቢሆንም በአራቱም አቅጣጫ ከበባ ያደረገውን የፈሪ ስብስብ በሰንሰለት ቆርጦ ወገብ ላይ ድባቅ መጥቶታል። በደገር በኩል የገባውን በጥቶ ዳገት ላይ ከተማዋን ተቆጣጠርኩ ብሎ ከገባ በኋላ ወደ ኋላ ሲያፈገፍግ መንገድ ላይ ያለውን ሙሉ በሙሉ ጥቃት ተደርጎበታል። ከፍተኛ ሙትና ቁስለኛውን አስመዝግቦ ፈርጥቷል። በዚሁ አካባቢ አርቴማ ላይ ትናንት ከጠዋቱ 3 ሰዓት እስከ 6 ሰዓት ያላቋረጠው ውጊያ ተካሂዷል። አንድ ወራል ሙሉ መከላከያ ተደምስሷል። መኪናውንም አቃጥለናል። ሙትና ቁስለኛውን በሌላ መኪናችን ወጥቷል። ሪማን ኡሶረዳ 20 ደቂቃ የሞላ እንኳን ሳይንቀሳቀስበት ከፋኖች በደረሰበት ምት መሰረት ለቆ ተሸንፎ እንዲወጣ ተደርጓል። በህይወት ያወጣ በርካታ የጠራት ሬሳ ይበዛበታል። በውጊያው ላይ ሲጠቀምበት የነበረው መሳሪያ በህዝብ ብር የተገዛ መድፍ ዙ 23 ሞርተርና ዲሽካ የደረቅ ደሬ ዳገቶችን ሲቀጠቅጥ ዋለ እንጂ እንኳን ሰው አንድ ዝንጀሮ እንኳን መግደል አልቻለም። የነሷን አርሶ አደር ቤቶች ላይ ያረፈ ከባድ መሳሪያ ጥቃቶች አሉ። በዚህም ጉዳት የደረሰባቸው ያካባቢው ንጹሃን ማህበረሰቦች
لذين نتاجو سيبال سماشون بزرزر ماترا بالفلقلم إجاني በበቀል ተነሳስቶ ጥቃት እንዳይፈጠርቸው እንዳይፈጠምባቸው በማሰብ ነው። በአጠቃላይ ጣላት ላይ ከፍተኛ የሰራዊት ኪሳራ አድርሰንበታል። ምድግሞ ከሆነ ፍርአተ ቀብሩ ለመፈጸም ዝግጁ ነን። ሌላው በይፋት ወይም በይፋት ቀጠና ላይ ያለው ዛሬም ሶስተኛ ሳምንቱን ያስቆጠረው ካንጾኪያ እስከ ሽዋሮቢት ድረስ ያለውን ዳሰስ ተሳደርገው አንጾኪያ ላይ አስቴጎማ ተራራ ክፍለ ጦር በዛ አካባቢ እንቀሳቀሳል። አስቴጎማ ተራራ ክፍለ ጦር በዛ አካባቢ ከፍተኛ የሆነ እንቅስቃሴዎችን ሲያደርግና ከጠላት ጋር ትንቅንቅ ሲያደርግ ቆይቷል። ፊታውራሪ ገበየው ብርጌድ በአንጾኪያ አካባቢ ያለውን የኦነግ ሸኔ ሰራዊትና የአብይ አህመድ የህዝብ በላው ሰራይት በጋራ በመሆን በአካባቢው ማህበረሰብ ላይ ከፍተኛ የሆነ ጅምላዊ ጭፍጨፋ አካሂደዋል። ግልጽ የሆነ የሽብርተኝነት ስራ ሰርተዋል። በመናበብ ነው ይሄንን እየሰሩት። በጣም አሳዛኝ የሚባለው ከፍተኛ የሆነ በማህበረሰቡ ላይ ውድመት እያደረሰ የሚገኝበት አጋጣሚ ነው ያለ። የማህበረሰቡን ሀብት ንብረት ያቃጥላል፣ ያገኘውን ሴትም ይሁን ይደፍራል፣ ሴቶችን ይገላል፣ ሌሎች በርካታ የንጹሃን ንብረቶችን የሆኑትን ሁሉ በማቃጠል ረገድ ከፍተኛ የሆነ ወንጀል ፈጽሟል። ወደ ሸዋሮቢት አካባቢ ወይም ኤፍራታና ግድም አካባቢ ላይ ሲሄድ አርበኛ መሐመድ ቢሆኔ ክፍለ ጦር ከፍተኛ ተጋድሎችን ሲያደርግ ቆይቷል። በዛ አካባቢ በነጌሶ ኩሪብሪ የለንና ሞላሌ ዋጮ ላይ ከፍተኛ የሆነ ጥቃት ተፈጽሟል። ግልጽ የሆነ የሽብርተኝነት ስራ ሰርተዋል። በጣም በሚያሳዝን ሁኔታ በህክምና ተቋማት ላይ እንዲሁም በዓለም አቀፍ የጃፓን ተቋም አለ፣ በዛ ላይ ሙሉ በሙሉ ውድመት ተካሂዷል። በጣም በሚያሳዝን ሁኔታ አይኤስ እና ቦኮ ሃራም እንኳን የዓለም አቀፍ የሆኑ ተቋማት ላይ ምንም አይነት ጥቃት በማይፈጽምበትና በማይሰነዝርበት ወቅት በእኛ ሀገር በኢትዮጵያ ላይ ዓለም አቀፍ ተቋማት ላይ ከፍተኛ የሆነ ውድመት፣ የተቋሙ ሰራተኞች ላይ ግድያ ለመጀመሪያ ጊዜ ማለት ባይቻልም ከዚህ በፊት ኦሮሚያ ክልል ወለጋ ላይ ሲፈጸም የነበረው አሁንም በድጋሚ በእነዚህ ቦታዎች ላይ ተፈጽሟል። የጃፓን ኤምባሲን ጥሰው እንደገቡ እና የኢምባሲውን እንደወደሙት ይቆጠራል። በእውነት በጣም በሚያሳዝን ሁኔታ ያደረሱት ውድመት በጣም ያሳዝናል። የዛን የተቋሙን ሁለት ሴቶች መጥተዋል በጥይት። በጣም በሚያሳዝን ሁኔታ አንደኛዋ ሴት ሸዋሮቢት ህክምና እየተከታተለች ባለችበት ህይወቱ አልፏል። የፋብሪካው የህክምና ክሊኒክ ሙሉ በሙሉ አውድመውታል። ሙሉ በሙሉ በሚባል ሁኔታ በጣም በሚያሳዝን ሁኔታ በዚህ ላይ ከፍተኛ ሆነ አሰላለፍ አድርገው ወጥ አራት አይነት አድርጃጅ ይዘው ነው የመጡት። አንደኛው ፊት ለፊት የሚዋጋ ኃይል የመከላከያ ኢንፎርሙን ቀይሮ ከኦሮሞ ብሔረሰብ ጋር አንድ ላይ በመከላከል ወይም የሸኔ የሚባሉት ቡድኖች ጋር አንድ ላይ በመከላከል ከፍተኛ የሆነ ውጊያ የሚያደርግ ነው። ሁለተኛው ንብረት መዝረፍ ላይ የተቋቋመ በሁለተኛ ደረጃ ላይ የሚመጣው ንብረቶችን ቀጥታ ንጹሃን ሀብት ንብረቶችን የተቋማትን ቤተ ክርስቲያንን ጭምር ሳይቀር ሚካኤል ቤተ ክርስቲያን ሙሉ በሙሉ ዘርፈውታል፣ ሙሉ በሙሉ ወድመውታል። ኩሪብሪ ያለውን ሚካኤል ቤተ ክርስቲያን በጣም በሚያሳዝን ሁኔታ ማለት ነው። ሌላውና ሶስተኛው ቤንዚንና ክብሪት ይዘው የሚያቃጥሉ ከኋላ አሉ። ቤንዚንና ክብሪት ይዘው ሙሉ በሙሉ የአርሶ አደሩ ቤት ላይ ማንኛውንም ያገኙትን ንብረት ላይ ሙሉ በሙሉ ይህን እያርከፈከፉ ያቃጥላሉ። ሌላውና አራተኛው አደረጃጀት ደግሞ በጣም በሚያሳዝን ሁኔታ ለዚህ እንቅስቃሴ ከኋላ ሆኖ ሽፋን በከባድ መሳሪያ ሽፋን ሲሰጥ የነበረው አገር አስተዳድራለሁ ያለው የፈሪ ስብስብ መከላከያ ሰራዊት። በጣም በሚያሳዝን ሁኔታ ይህንን ቃል ስናገር ብሞት ደስ ይለኛል። ምን ያክል ወሮበላ፣ ምን ያክል ጨምጫፊ ስርዓት እንደሆነ፣ ምን ያክል ግልጽ የሆነ የሽብርተኝነት ስርዓትን እንደሚያካሂድ ማረጋገጫው ይሄን። በጣም በሚያሳዝን ሁኔታ ማለት አስተዳድረዋለሁ የሚለው ህዝብ ላይ
የንጹሃን ማህበረሰብ ካርት ንብረት ላይ በዚህ ልክ ውድመት የሚያካሂድ ፍርሃትን አይተንም ማናውቅም ሰምተንም ማናውቅም እስከ መጨረሻው ድረስ ግን እንታገለዋለን። በጣም በሚያሳዝን ነው። ተባብሮ በጋራ ወደ ንጹሃን አርሶ አደሮች ላይ ያነጣጠረውን ጥቃት በማክሸፍ ረገድ በማንሸቱ የሚመረው አርበኛ ቦሆነ አርበኛ ማህመድ ቢሆነኝ ክፍለ ጦር ደጃዝማች ተሰማ ረገጤ ብርጌድና ሰባት ለሰባ ብርጌድ እንዲሁም የአካባቢው አርሶ አደር በጋራ በመሆን በንጹሃን አርሶ አደር ጅምላ ጭፍጨፋና የንብረት ውድመት ላይ የደረሰውን ጥቃት በመመከትና ተከላክሎ መልሶ በማጥቃት ረገድ የአንበሳውን ድርሻ ይወስዳሉ። እነዚህን ሳላመሰግን አላልፍም። በቀጣይም ብርቱ የሆነ ትግላቸውን አስፋፍመው እንደሚቀጥሉ ምንም ጥርጥር የለኝም። ለዛም ነው መጀመሪያ ላይ አንተ በጠቀስከው መሰረት የፋኖን አከርካሪ ሰብረነዋል የሚሉ ደንገጡሮችና ቀንድ አውጣዎች ተበራክተዋል። ነገር ግን አይሳካላቸውም። ስርዓተ ቀብራቸውን እያዘጋጀንላቸው ነው፣ እየቀበርናቸው እንገኛለን። በዚህ ልክ ነው የምንንቀሳቀሰው። ፋርቲዋል በጣም እጅግ የሚገርም ገለጻ ነው አቤ። በጣም በጣም ከልብ ነው የምናመሰግነው። ዝርዝር ነገሮች ነው ያነሳኸው። ይሄ ለዚህ ወሮበላ ስርዓት አግባብ ያለው ትክክለኛውን ምላሽ በተግባር መሬት ላይ እንደዚሁም ደግሞ በፕሮፓጋንዲስቶቻቸው በኩል የመጡበትንም በአጸፋ በልኩ የሚያመክን ትክክለኛ መረጃ ነው የቀረበው እና ለዚህ በጣም ነው ከልብ የምናመሰግነው። ምናልባት ከአንድ ጥያቄ ያለኝ ከዚህ ይቅርታ ያበባል ገና ያፈራል ሽዋ የኢትዮጵያ ጀግና የዛንዳ ሽዋ ማረብ ያለታት ያንድነታችን ሸዋ ልብናት የያንዳንዳችን መላው የቆረቆርናት በላደማችን አዲስ አበባ መናገሻችን እንኳን ለአገር ልጅ ለባለቤቱ ለአፍሪካ ነው መድናነቱ የኢትዮጵያ ጀግኖች የፍራት አግድም የወገኖቹ ፍቅር የሚያስቀድም አጣየ ገምዛ ማጀታን ጸኪያ ለደምድነቱ ያለው መለኪያ መንዝና ግሼ ግራና ቀያ የስመትሩ ጀግና መብቀያ መሰለ ማርያም መልካም እንግዲህ ተመለስ ብያለሁ። አለ ፋኖ አበበ ሙላት ወይም አበበ ጢሞ አሞራው መባል ነው የሚታወቀው። የአማራ ፋኖ በሸዋ ጠቅላይ ግዛት እዝ በሻለቃ መከታው ማሞ የሚመራው የሸዋ የአማራ ፋኖ የሸዋ ጠቅላይ ግዛት እዝ የህዝብ ግንኙነት ኃላፊ ነው። ቀደም ሲል ማብራሪያ የሰጠን አንድ ጥያቄ ነው የሚቀረኝ። በከፍተኛ ሁኔታ የአገዛዙ ዘረፋ ላይም ተሰማርቷልና ከዘረፋ አንጻር ያለበት ሁኔታ ምን ይመስላል? የቀሩ ነገሮችም ካለ አቤ እነሱ ላይ አጠራርገ ማብራሪያ ስጠንና ከዚህ በላይ አንይዝህም እናሰናብታለን። ግን የቀሩ ጉዳዮችን እስኪ ከዚህ ከዘረፋ አንጻር አስተያየት ብትሰጥበት ምን እያደረገ ነው ያለው ስርዓቱ? አመሰግናለሁ ሀብቴ። በአስተያየት ትርክት በጣም በሚያሳዝን ሁኔታ የኦሮሞ ብሔረሰብ ዞን ህዝብን በመቀስቀስ ለስልጣን ማስጠበቂያ ለጦርነት እየማገደ ይገኛል። ቀንድ አውጣው በአጋጣሚ ሰሞኑን ኬሚሴ ገብቶ ነበረ። የአካባቢ ማህበረሰብ አጠቃላይ ውጣ ተዋጋ የሚል ቅስቀሳ አድርጓል። የገንዘብም ሆነ የሞራል ድጋፍ እናደርጋለን፣ የመሳሪያና የተኳሽ ድጋፍ አሁንም አድርገናል ብሎ ይህንን አድርጎ ሄዷል። ለዚህም በጣም በሚያሳዝን ሁኔታ በአንጾኪያ አካባቢ የሚገኙ የስርዓቱ አስጠባቂ አመራሮች አሉ። እነሱ አመራሮችም ጭምር በተገኙበት አጠቃላይ በአንጾኪያ አካባቢ የሚገኙ ሁለት ቦታዎች አሉ። እነሱ እንዲዘረፉ ሴጮ የምትባልና እዚሁ አካባቢ ያሉ ዱመድኒ እንዲሁም ሌሎች አካባቢዎች ላይ እዚሁ አካባቢ እንዲዘረፉ በማድረግ ረገድ የዛ የአንጾኪያ ገምዛ ወረዳ አመራሮች ከፍተኛውን ድርሻ ወስደው ማህበረሰቡ እንዲዘረፍና እንዲጨፈጨፍ ሲያደርጉ ነበረ። በገባ መከላከያ በገባበት ሁሉ የመምህራን መመገቢያ ትሪ ሁሉ አይቀርም ጭኖ ሲሄድ፣ የአካባቢው ማህበረሰብ ፍሪጅ ሁሉ አይቀረውም ጭኖ ሲሄድ፣
ጫማ ካልሲ ሁሉ አይቀርም ጭኖሴ በጣም በሚያሳዝን እኔ ከኢትዮጵያ መከላከያ ሰራዊት ተብዬው ማልጠብቀው ክስተት ሲደረግ ታይቷል ተደርጓል ሰሞኑን በቪዲዮ ይዘን ምንቀርብ ነው የሚሆነው ሌላው ወደ ደራሴ ደራ ላይ በትናንትናው ዕለት ሁለት የቁም ከብቶችን እንትን 200 የቁም ከብቶችን የገበሬውን ሀብት ንብረት አጠቃላይ ዘርፏል ሸኔ ከኋላ መከላከያ ይደግፋል ሁለት ረኞችን አፍኖ ወስዷል ሁለት ሴቶችን ደፍረው ቢተዋቸው እንኳን ጥሩ ነበር ይዟቸው ሄዷል በጣም በሚያሳዝን ሁኔታ ማለት ነው ስለዚህ ዛሬም ሚደወሩም አካባቢ ከፍተኛ የሆነ እንቅስቃሴ አድርጎ ዲባቅ ተመቶ ሙትና ቁስለኛውን አዝሎ የሄደበት ሁኔታ ነው ያለ በዚሁ የሚቀጥል ከሆነና ትንኮሳውን የማያቆም ከሆነ የማያዳግም እርምጃ እየወሰድን ይፋ እናደርጋለን ለአማራም ለአማራ ህዝብ አጠቃላይ ይፋ የምናደርግ መሆኑን ለመግለጽ እወዳለሁ